مزمور 91 بلؤل متقيا يمينور كلون بميتشل املاك طلا وسط يادرال بزيه اغزابير اونت لاي تمسرتن بلؤل متقيا منور building a devotional life ويم يمسطت يطمونا حيوتن مغنبات ايه مالت كاغزابير غا بغزينا ببوتا يتوسنه يصلوت غزي مالت بتش ايرلم يعني اكاتت يهونال انجي بقن يتوسنه غزي وسدن بتوسنه بوتا كغيتا غا بصتتا مناسالفبت يا كوايت تايم يصتتا غزي كغيتا غا مادرغن بتش ايدلم እሱን ሊያካትት ይችላል በሱ ሊጀመር ይችላል ነገር ግን ይሄ ከጌታ ሐልወት ጋር አብሮ የመኖር በጌታ የሚስጥር ስፍራ የመገኘት ሁሉ ጊዜ in the consciousness of his presence በመገኘቱ መረዳት ግንዛቤ መመላለስ የምንችልበትን ህይወት አስተዋሽ ሳይስፈልገን አነቃቂ ሳይስፈልገን راساتشنن بغزيابير مگنيت يابرتان يسول مگنيت ياستوالن بمگنيتو يميگنيوت رفاتوچن يورس من نهدبتن هيوت مگنبات نو لكنو سو كگيتا گا كمناسالفو يصدتا گزي بوتا سفرا گزي ليتن كسو گا يمناسالفو گزي ياكاتتال لانداندوچاچنن بزيا ليجمر يچلا زياغا جمرو زياغا ميابقا غن አይደለም ايهن نو እግዚአብሔር እየተናገረን ያለው መዝሙር 91 1 በልዑል መጠጊያ የሚኖር የሚለውን ባለፉት ሁለት ሳምንታት በአንድ አቅጣጫ ነክተነዋል አሁን ደግሞ በሌላ አቅጣጫ በእግዚአብሔር መንፈስ ምን ይሆናል ዛሬ አንድ አንኳር ሐሳብ አካፍያችሁ አንድ ደግሞ ጠንካራ ጸሎት በጌታ ፊት እናደርጋለን ክብር ለኢየሱስ ይሁን ይሄ مصحف قدوس the secret place of the most high يلؤل متقيا بلو አማርኛው የሚተረጉመው ቃል ምን ማለት ነው ያ يلؤل متقيا የሚባለው በዚህ መጽሐፍ ቅዱስ ክፍል የተጠቀሰው ባለፉት ሳምንታት يلؤل متقيا የሚባለው ስፍራ ብቻ ሳይሆን ስብእና ነው ብለን በክርስቶስ መኖር يلؤل متقيا የሚባለው ያ ይሄ ቃል የተረከው ስፍራ በእኛ ኪዳን ኢየሱስ ክርስቶስ እንደሆነ ተነጋግረናል አሁንም በዚያ እሳቤ ውስጥ ሆነን ነው እነዚህን ጉዳዮች የምናየውና ከቃሉ ትርጓሜ እንዲሁ ከቃሉ መልእክት ከቃሉ መንፈስ የምንረዳውን ነገር እንይዛለን ክብር ለኢየሱስ ይሁን ምን ማለት ነው ይሄ በዕብራይስጡ secret place ወይም ደግሞ ልዑል መጠጊያ የልዑል መጠጊያ የሚባለው ፊትራ ነው የሚለው የዕብራይስጡና የዕብራይስጡ ቃል የልዑል መጠጊያ ብሎ በዚህ የመጽሐፍ ቅዱስ ክፍል ያስቀመጠው ሐሳብ ወይም ቃል የሚያንጸባርቀውና የሚገልጠው በጣም አስገራሚ ሐሳብ አለ። ይሄ ቃል የተጻፈበት 3 ፊደሎች አሉ። The secret place, ሲትራ የሚባለው ይሄ ቃል ነው። ከግራው ደቀ እንደሚነበብ ታቃላችሁ ዕብራይስጥ እንደ አረብኛ ከዚህ ወደዚያ ነው የሚነበብና እነዚህ 3 የልዑል መጠጊያ secret place የሚለውን ቃል የተጠቀመበት በእነዚህ ፊደሎች ነው የዕብራይስጥ ቋንቋ እንትኑ ቃሉ ብቻ ሳይሆን ለምሳሌ የልዑል መጠጊያ ወይም ሲትራ ስትሉ ቃሉ የሚሰጠው ትርጉም ብቻ ሳይሆን ቃሉ የተመሰረተበት ፊደላት ራሱ የሚሰጡት ትርጉም አለ አንድን ቃል በተለያዩ ፊደላት መግለጥ ትችላላችሁ ለምሳሌ አበበ ካልኩኝ አበበ ማለት ከፈለኩኝ ሁሌ መጠቀም የምችለው አበበን ነው 3ቱም ፊደሎች ነው በዕብራይስጥ ግን አንድን ሐሳብ የተለያየ ትርጓሜ እንዲሰጡ በተለያዩ ቃላት መግለጥ ይችላልላችሁና የልዑል መጠጊያ የሚለውን የጻፈበት ቃሉ ሲትራ የሚለው እነዚህ 3 ፊደላት ናቸው 3 ፊደላት 3ቱ የአንደኛው ሳሜክ የሚለው ነው ከዚህ ክብ የምትመስለዋ ሳሜክ የምትባለች ልክ በቀ እንደምንለው ወይም ኤክስ ዋይ እንደምንለው ሳሜክ የሚለው ሳሜክ የምትሏ ፊደል በውስጧ በራሷ በፊደልነቱ ያዘችው ትርጓሜ አለ የልዑል መጠጊያ ለሚለው ቃል ሰፊ ግንዛቤ እንዲገኝ ማለት ነው
ساميك نغراتو علوم دونا ሁለተኛ تو نو متبالو ሁለተኛ እቺ በምትመስሉ تو ሶስተኛዋ ደግሞ ሬሽ እቺ እንደዚህ ገምትመስሉ የተገለበጠ ገምትመስሉ ሬሽ ትባላለች እና እነዚህን ቃላት በመጠቀም ነው የዚህ መዝሙር ጻፊ የልዑል መጠጊያ ወይም ደግሞ ሲትራ የሚለውን ያስቀመጠው እና ከነዚህ ፊደላት ቃላቱ ቃሉ ይሄ የልዑል መጠጊያ የሚለው ቃል የሚያገኘው ትርጓሜ ስንመለከት ሳሜክ ማለት እቺ ፊደል ምታስገነዝበው is the heart of God የእግዚአብሔር ልብ ማለት ነው የእግዚአብሔር የፍቅር ልብ የ በእንትኗ በቋንቋ የእንትና አላት እንደ ልብ ቅርጽ ነው ያላትና የእግዚአብሔር ልብን የሚያንጸባ ሌሎችም ቃላቶች ውስጥ እነዚህን ፊደል ሲጠቀም ያ ቃል የእግዚአብሔር ልብ እንደሚገልጥ የሚናገሩ ሐሳቦችን ያስገነዝባል እግዚአብሔር ተመሰገነ ይሁን ስለዚህ በልዑል መጠጊያ ማለት አንደኛው በእግዚአብሔር ልብ ቅርበት ውስጥ መገኘት ማለት ነው The secret place is the loving heart of God. ያቺ ምስጢራዊ ስፍራ ያቺ የልዑል መጠጊያ የምትባለው የእግዚአብሔር የልብ ስፍራ የፍቅሩ ልብ ስፍራ ማለት ነች እግዚአብሔር የተመሰገነ ይሁን መጽሐፍ ቅዱሳችሁ ዮሐንስ ወንጌል ምዕራፍ 13 ቁጥር 21 ላይ ሲነግረን ትዝ ይላችኋል ከእግዚአብሔር ልብ ጋር መቀራረብ የሚሰጠውን መረጋጋት ኢየሱስ ክርስቶስ አልፎ በሚሰጥባት በእነዚያ ግዚያቶች የተጻፈ ነው እንዲህ ይላል ኢየሱስ ይህን ብሎ በመንፈሱ ታወከ ይላል ታወከ መስክሮም እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ ተመልከቱት እነዚያ በዙሪያው ያሉ ደቀ መዛሙርት ኢየሱስ እንዲህ ሲል ሲሰሙት በቃ ታውቆ ተጨንቆ ተበሰጫጭቶ ከእናንተ አንዱ አሳልፎ ይሰጠኛል አብረው ገበታ ላይ ነው እየበሉ ነው ያሉት ብዙ ተጉዘዋል ብዙ ክፉ ደጋይቷል ግን Jesus was so provoked በመንፈሱ ተጨናንቆ ታውቆ ከእናንተ አንዱ አሳልፎ ይሰጠኛል ሲል ቁጥር 22 ላይ ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ ይላል ተጨነቁ እኔ ይሆን ማይሆን ጭንቀት ውስጥ ገቡ ይሄንን ሲናገር ከዚያ በኋላ ኢየሱስ ይወደው የነበረ ደቀ መዝሙር ወደ ኢየሱስ ደረት ተጠጋ ይላል ክብር ለኢየሱስ ይሁን እስቲ አሜን በሉ በደም ቁጥር 25ም በኢየሱስ እርሱም በኢየሱስ ደረት ተጠግቶ ጌታ ሆይ ማን ነው አለው ስለዚህ ለሱ ነገረው አሁን በወጭት ጠልቄ የምሰጠው እሱ ነው አለው ከዛ እነሱ እሱን ነው የጠየቁት ወደ ልቡ ወደ ደረቱ የተጠጋውን ዮሐንስን ማን ነው አለ ብለው የጠየቁት እነሱ ናቸው ዮሐንስ የነበረው ነገር ወደ እግዚአብሔር የፍቅር ልብ ወደ ጌታ የፍቅር ልብ የተጠጋ ነው ወገኖቼ በልዑል መጠጊያ መኖር ማለት ወደ እግዚአብሔር የፍቅር ልብ መጠጋት የሚሰጠን ነገር ምን እንደሆነ ታውቃላችሁ ጭንቀትንና ስጋትን የሚያጠፋ የፍቅሩ መረዳት ማረጋጋጫ እናገኛለን ወደ ልዑል መጠጊያ ወደ ሴክሬት ፕሌስ ወደ እግዚአብሔር የፍቅር ልብ የተጠጋ ሰው ብዙ ነገሮች ከዙሪያው ሲራወጡ ሲጨን እሱ ግን በእግዚአብሔር የፍቅር ልብ መረዳት ከስጋትና ከጭንቀት ያርፋል ክብር ለኢየሱስ ይሁን አሜን በሉ እስቲ በደም ጆቻችሁን ከፋሩና ይወደኛል በሉ እስቲ ይወደኛል በሉ እስቲ ነገር ግን እግዚአብሔር ይወደሃል ከልቡ ትርታ ጋር ተጋጋ የበለጠ የሚገባ ነገር ነው በትርክት በንግርት ብቻ ልክ ነው እግዚአብሔር እንደሚወድህ ስለመስቀል ሞቱ ተርከና አስረዳለን ልቡ ጋር ከተጠጋ ግን ግርግር ቢፈጠር እነዚህ ሰዎች ቆሁን አመንትተው የሚለው ቃል ተጨናነቁ በቃ ተጨናነቁ ኢየሱስን አሳልፎ መስጠት የሚባለው ጉዳይ መዘዙ ሁኔታ ሁሉ ታያቸውና ተጨናነቁ አንዳንድ ጊዜ በዙሪያችን የምናያቸው የምንሰማቸው ነገሮች አጨናንቀውን ያቆየለ አስቸግረው በቃ ይሆን ምንድነው ምን ሊፈጠር ነው ምን ሊሆን ነው የሚል ጭንቀት ምናምን ውስጥ ነበር ይሄ ግን ጠጋ ብሎ ነገሩን አገኘ ክብር ለኢየሱስ ይሁን አንዳንድ ጊዜ እኮ ለሚያስጨንቀን ነገር ቀጥተኛ መልስ ሳይሆን የእግዚአብሔርን ልጅ የክርስቶስን ኢየሱስን የፍቅር መረጋጋጫ እናገኛለን ኢየሱስ ያድናል ክብር ለኢየሱስ ይሁን አሜን ስለዚህ ወደ ልዑል መጠጊያ የሚለው ቃል በዚህ ፊደል የተገለጠው ቃል ወደ እግዚአብሔር ልብ የፍቅር ልብ መጠጋት አደናጋሪ አስጨናቂ አስጊ ነገሮች ስንሰማ አሁን የኢየሱስ ንግግር አስጨነቃቸው አሰጋቸው እኔ ሆነን ምናምን የሚል ነገር አንዳንድ ጊዜ እንዲህ ስጋት ጭንቀት ውስጥ የሚከቱ ነገሮች በዙሪያችን ሲከሰቱ
كمانم أندبت يميوت أم ما بابيا ما استبابيا مفتاو أيد اللب لبغات أغاس النلغن He who dwells in the secret place of the Most High ودزي ودك زيابير يفكر لب تتت أغاقا درتو غاية تت أغاقا سوغن مارغا أغاقا أغين تو يوت الكبر لي يسوسي أمين بلو سيبدا يسوسي أدنال أمين هلت تنياو ثو يميلو قال هلت تنياو فيدل هلت تنياو فيدل ثو يميلو دقمو የሚያሳየው የእግዚአብሔርን የመለኮትን መረዳት ወይም the knowledge of God የእግዚአብሔርን ዕውቀት የመለኮትን ዕውቀት ነው የሚያሳየው ይሄ የመለኮት ዕውቀት ከእግዚአብሔር አምላካዊ መረዳት ሸር የማረግን ዝም ብሎ የመረጃ አይደለም ዝም ብሎ በዚህና በዚያ የመጣ ግንዛቤን ሳይሆን ከእግዚአብሔር አይምሮ ጋር መነካካት መገናኘት ባለፈው እንደነገርኳችሁ በዮሐንስ ወንጌል ምዕራፍ 15 ላይ ከእግዚአብሔር አምሮ ጋር ከእግዚአብሔር ሐሳብ ጋር ከእግዚአብሔር ዕውቀት ጋር ከእግዚአብሔር መረዳት ጋር በጥልቀት የምንገናኝበት ስፍራ ማለት ነው የልዑል መጠጊያ ማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ ትዚላቹ እንደሆነ ኢየሱስ የሰው ልጅ ማን እንደሆን ይላሉ ብሎ ስለሰዎች ጠየቀ ብዙዎች የራሳቸውን ግንዛቤ የራሳቸውን አስተያየት ሰጡ ደቀመዛሙርቱም እናንተስ ማን ትላላችሁ የራሳቸውን ሰጡ ጴጥሮስ ግን ትክክለኛውን ስለ ኢየሱስ ማንነት ዕውቀት አገኘ ያን ዕውቀት እንዴት አገኘ በሰማይ ኢየሱስም መልሶ እንዲህ አለው የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም አለው ክብር ለኢየሱስ ይሁን የክርስቶስ ኢየሱስ የማንነት መረዳት በየትኛውም አይነት የስብእና መመዘኛ ስሌት ይሄ የሚባል አይደለም የእግዚአብሔር መሲህ አምላክ በስጋ የሚባለው ነገር ለአንድ ሰው ለማለት አብሮ የሚወጣ የሚገባ የሚደክም የሚበላ የሚጠጣ ሰውን ያምላክ መገለጥ ነው he is the divine god ያብርሃም አምላክ የእስራኤል አምላክ ነው ማለት እግዚአብሔር አይምሮ ውስጥ እግዚአብሔር አስተሳሰብ ውስጥ ካልተገባ የሚገኝ አይደለም እነ ኢሳያስም እነ ኤልያስም ተአምር አድርገዋል እነ ሙሴም ባህር ከፍለዋል ان ايليا سماياتن زكتوال موتانن اسنستوال دويانن فوسوال يا كريستوس يسوس ميراكلس تامراوي غبرو املاك نو لياسبلو بزيا بتشا سليت مقمر ايتشالم ات نيدز ا ديفاين ريفيليشن كاغزابير امرو يميوط كبر لي يسوس يهون امين وبلول متطغا يمنور كزي كاغزابير اوقتغا كملكوت اوقتغا سلميغنا በዙሪያው ያሉ አስተያየቶችን ግምቶችን ሁሉ አልፎ የሚሄድ የሚስጥር መረዳት ክብር ለኢየሱስ ይሁን በዙሪያው ያሉ ሁኔታዎችን በእግዚአብሔር አይምሮ መገምገም ሃሌሉያ ይችላል እና ልዑል መጠጊያ ውስጥ ገብቶ በእግዚአብሔር ሲክሪት ፕሌስ ውስጥ ያለው ሰው ስለ ነገሮች ያለው መረዳት his analysis of situations ስለ ሰዎች ብዙዎች አስተያየት ይሰጣሉ ስለ አንድ ነገር እውነትነት ስለ አንድ ነገር እንዲነት እሱ ግን ወደ እግዚአብሔር ልብ የተጠጋ ስለሆነ his analysis of situations ከእግዚአብሔር አይምሮ የተቀዳ ስለሆነ አንዳንዴ ግር ይላል እየተለቀሰ በቃ ሰው ሁሉት ግርግር ብሎ እየጠበቀው የጮህ ባለበት ታ ኢየሱስ እንዲህ አለ ብላቴናይቱ ተኝታለች እንጂ አልሞተችም ምን ማለት ነው ከየታ መጣው ፈልሷን ቼክ አርገዋል አይቷል አፍንጫውስ ገብቶ አይቶ ምንም የለችም ተኝታለች እንዴት ትላለህ ሞተችን እግዚአብሔር በጌታ በእጆቻችሁን ከፍ አርጉ የተለያዩ አስተያየቶች የተለያዩ ግምቶች አስተሳሰባችንን የሚቃኙበትን ዝንፈት የሚያስጥል ወደ ልዑል መጠጊያ ወደ እግዚአብሔር አይምሮ የሚያቀርብ መጠጋጋት እግዚአብሔር ያድርግላችሁ አራ አሜን በሉ ሲበደም ኢየሱስ ክርስቶስ ያድናል ሶስተኛው ቃል እቺ ከግራው ደቀኝ ነው እንደምታነቡትና ሶስተኛው ደግሞ ሬሽ ማለት ደግሞ መንፈስ ሩአክ መንፈስ ማለት ነው የልዑል አምላክ መንፈስ ማለት ነው ይሄ የሚያሳየው ደግሞ ከሁሉ የሚበልጥ የኃይሉን ታላቅነት የምንታጠቅበት ስፍራ ምንጩ ከሰው ያልሆነ
منجو كمدريال هنا يسوسم علاجو كسماي هايل اسكتك أبلو بيروساليم قيو كمدر أيدنا كتقوى ما أيدنا كجنزب أيدنا ككوس أيدنا كمنم أيدنا كسماي هايل اسكتك أبلو يسوس يادنا إهم يجزاير ميستر سفراوست يميجن بجزاير يجزاير ميستر سفرا مجلت نو كبر لي يسوس يوم داويد سيسألي من على هلنا انشأت بلين لبت وهنا انشأت بلين لبت مدربدا هاللويا أنت نفلق على له هالو وده مقدس عند ملكت كبرهن النا حيلهن عايزن سيل يا سكريت بليس يجزاير ملكو تاوي قلبت يا لبت هاللويا آمين بلوسي بدم لك يا ميكات أتال سات جا جبا ستلو قيم دمو يهون نجار لما يا ستفلقو يا ميكات أتال سات جا ورقة قيم يهون نجار سارقو يا يازل لك اندزا يا سيكريت بليس يا جزاير ملكو تاوي قلبت يا لبت كتت أجاو تكت أتال هم توت أبت كتت أجاو تات كيم توت أبت يا سفران سترا بنزي في دلات صافي وسياس كم تاو يانن يا مستراوي بوتا سيكريت بليسون يانن يالول متقيالون بوتا بزي قصتان دن الردان سلازي بلول متقيا منور مالت بزواتراوي يكزيابير يفكر لب مرقاقجا منور ايه ريلموست ايه سبيريتشوال كللوست يال لسو بمن معينات نقروست بمن معينات وليتاوست يكزيابير انفكر اي تراتر دوتشاتون كفارنا يودنيا البرستي بزيت انا ما تعلم عالم مكاكل قلبت يميستن انا ابلن اندنهد كو يميادرغن يا اغزابير فكر ما رغاغچانو if he loves me كبر لي يسوس يو يسوس يادنا ايه بلول متقيا يمنور يسوس يادنا كاغزابير ايمرو يميكافل كاغزابير حساب يميقدا His analysis of situations. Nagarochin mirada ogzaber yasredwal. Ihe yohone yallaw ndi no lezi no milaw saw. Mabraria mastamamenya kemannem ga kegeta ga memmama la ifellegim. He understands what is happening. Min endohone yegebaw. Ezi sifra magbat atfellegum we. Ezi sifra magbat atfellegum we. Yesus yadna. Amen. مسحف كدوساتشن سيناجر يلقول متأجيا لتأكل اللاتشو يكزيابيرن يفكر لب يملكوتون أوقات يمنفسن هايل بتلكتنا بقل لممد ببرسنال اكسبيريانس يمن جنان يبت منفساوي كللو يكزيابيرن يفكر لب يملكوتون أوقات يمنفسون هايل بتلكتنا بقل لممد برسنال اكسبيريانس يمن الجنان يبت من فساوي كل النو يلقو المتكيا the secret place the theater the stomach the toe and the rash كبر لي يسوس يو آمين زي سفرا مهوني مفلق معنو براويان مراف أسرا أسرا سنين نهاية عند هلال انجدي وندم موچوي عدي سومة دمين ياترقون بأي يسوس دم ودك دستك دوسان لمقبات دفرت أغين تنال ودك دستك دوسان لمقبات دفرت أغنتنا إيه يكزيابير يلول متأجا The secret place of the most high Good day Discuss يمدرق بتسهود إكزيابير يمن تأجا بات سفران يقود داي قواجا يدلم إيه سفرا إيه بك إكزيابير لبوغات تأجا Everything gets answered بك مالسي أغنيا عمرون تنكانا كلو نجر ترقم يا جنة آمين كبر لي يسوس يهون كمن فسوت تتقاقانا كوستم كوتشم برتات قلبت يميونهون حيل تتتقال يكزيابيرن يفكر لب يملكوتن اوكت يمنفسن حيل بتلكتنا بقل الممري من نجاناني بتمنفس هاي كلنو ونجري وندموتشو بقى يسوس دم ودك قدست قدسانو هون قدم يالكواتشو يلول متأجا بعد ديس كيدانو با بيتا مقدسو مسالي ندمو قدست قدسان يمي بالو
የእግዚአብሔር ሐልኦት ያለበት የክብሩ ታቦት የተቀመጠበት የምህረት ኪዳን ያለበት ያ ስፍራ በኢየሱስ ደም ወደ ቅዱስ ቅዱሳን ለመግባት ድፍረት አግኝተናል ይላል። ሶ ይሄ የልዑል መጠጊያ ቅድስተ ቅዱሳኑ የሐልኦቱ ስፍራ በክርስቶስ ደምና በስጋው በኩል ለሁላችንም መግባት የተሰጠ አዲስ ኪዳናዊ እድልና መብት ነው። ግን ብዙዎቻችን አደባባይ ቀርተናል። ብዙዎቻችን መቅደሱ ጋር ብቻ ቀርተናል። ቅድስተ ቅዱሳኑ ጋር ለመግባት ይሄ የመዳን ግንዛቤ ብቻ ሳይሆን የህብረት ጥልቀትን ለማግኘት የኛ ሩጫ የኛ ትግል አይደለም። የኢየሱስ ደም መጋረጃውን ቀዶታል። ክብር ለኢየሱስ ይሁን። አሜን። አንድ ምሳሌ በእግዚአብሔር ቃል ነግራችኋለሁ። አንድ ጥያቄ ጠይቃችኋለሁ። አንድ ጸሎት እንጸልያለን። አንድ ምሳሌ በሉ። አንድ ጥያቄ፣ አንድ ጸሎት። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን መጽሐፈ ሩት ላይ በእግዚአብሔር ቃል እናወጣለን። የመጽሐፈ ሩት የቤተ ክርስቲያንና የእስራኤልን የቤተ ክርስቲያንና የቅዱሳንን የእግዚአብሔርና የእስራኤልን ግንኙነት በትልቅ መለኮታዊ ምስጢር ያስቀመጠ የእግዚአብሔር ቃል ነው። ቦኤዝ ኢየሱስ ክርስቶስን የሚወክል እንደሆነ እናውቃለን። ሞአባይቱ ሩት ደግሞ ከሌላ ምድር የመጣች ግን የኪዳኑ አካል የተደረገች የተዋጀች በቦኤዝ የተበጀች ሴት እንደሆነች እናውቃለን። ስንቶቻችሁ በክርስቶስ ኢየሱስ ደም ተበጅታ በዛነትና አግኝታችኋል? መበጀት ሆኖላችኋል? ስለዚህ የሚበጀው ቦኤዝ ከሆነ በአዲስ ኪዳኑ የሚበጀው ኢየሱስ ነው። የሚበጀው ደግሞ ሩት ከሆነች የሚበጀው ደግሞ እኛ ነን። ስለዚህ በሁለቱ መካከል በነበረው የግንኙነት ጥልቀት ሂደት አንዳንድ ነገሮች ለኛ እንማራለን። እውነት የተከፈተልን ቅድስተ ቅዱሳን ገብተናል። በደም የተከፈተ እንጂ በ40 ቀን ጾምና ጸሎት የተከፈተ አይደለም። በደም የተከፈተ እንጂ ከዙቶፕ ዛሬ ዲሚስቲፋይ እናረጋለን። ሰው ሆነን ከዚህ ታላቅ አምላክ ጋር እንገናኛለን። I don't have to be a superhuman entity ይሄንን ትልቅ እግዚአብሔርን ነገር ለመለማመድ ሰዋዊነት የምጥል ገዳማዊ መሆን የለብኝም። I have to ሰው ሆኜ እምበላ ምጠጣ ምወጣ ምሰራ ሂሳብ ምሰራ ምገባ ምነዳ ሆኜ ግን ይሄን ክብር መሸከም እችላለሁ። አሜን በሉ። ሲብ ምክንያቱም በሩ የተከፈተው በኔ ጾም ጸሎት አይደለም። በሩ የተከፈተው በኔ በጎ ስራ አይደለም። በሩ የተከፈተው በጌታ በኢየሱስ። እንደው የክርስትና የምድር ዘመናችን በአደባባይ በኢየሱስ ስም አያልቅም። ጆች ከፍ አድርጉና አያልቅም በሉ። እስቲ አያልቅም። በልዑል መጠጊያ መኖር እንለምዳለን እንችላለን። እና ይቺ ሴት ወደ ቤተልሔም መጣች። ከሞአብ ምድር እንትናን ተከትላ ኑኃሚንን ተከትላ ከዛ በኋላ ታሪኩን ታቁታላችሁ። ያው ሙሉ ታሪኩን ስለምናቀው ለኛ ሰስፔንስ አይደለም። በሷና በቦኤዝ ጥምረትና ግንኙነት የሚፈጠረውን ታሪካዊ ነገር አምላክ ሰው የሚሆንበት ያ የዘር ግንድ የሚፈጠርበት ነገር እናውቃለን። ነገር ግን ሩት ወደ ቤተልሔም ወደ እስራኤል ምድር መጣ። ከቦኤዝ ጋር የታሰበውን ያን ፕሮፌቲክ ኮኔክሽን ያን የታሰበውን ትንቢታዊ ጥምረት ለማግኘት የሄደችባቸው የግንኙነት ደረጃዎች አሉ። መጽሐፈ ሩት ምዕራፍ 2 ቁጥር 2 ሞአባይቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቀርም ወደ እርሻ ልሂድ። እስቲ ወደ እርሻ ልሂድ በሉ። ወደ እርሻ ልሂድ አለቻት። እርሷም ልጄ ወይ ሂጂ አለቻት። ሄደችም ከአጫጆችም በኋላ በእርሻ ውስጥ ቀረመች። እንዳጋጣሚውም የአቢሜሌክ ወገን ወደ ነበረ ወደ ቦኤዝ እርሻ ደረሰ ይችላል። ይሄ የአማርኛው አጻጻፍ ገልበጥ አርጋችሁ ነው ብታነቡ ትርጉም የሚሰጠው። እንዳጋጣሚው ወደ አቢሜሌክ ወገን ወደ ነበረ ወደ ቦኤዝ እርሻ ደረሰች። ከአጫጆችም በኋላ በእርሻ ውስጥ ቀረመች ነው ትርጓሜው።
حسابه مالت هيدا تود إرشا ست هيد يتقاد الرسج بوئز إرشا قاد الرسج كذا يبوئزن إرشا يمياجدو يبوئزاج عاجوش نبرو النسو سياجدو انده قو مسارت كمياجدو سنگر يمين تبات أبون كارميا مكارم جمّرش مالت مجمّريا إتشي سيت كبوئز قاعد لاتن مج أرشا نوك قال لن مج أرشوا من دنو كبوئز قاعد نوك قال لن عرلم دي يا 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 نگر يتجمّرو قن ود إرشاو بمهيدو يا مجمّر يا يروت الناي بوئز جنين ينّت كبوئز إرشاقانو كبوئز إرشاقان زاري يا بوئز إرشا يا يسوس إرشا ما نو تلال لاتو ما نات تلال لاتو بيت كريستيان كبر لي يسوس يا مجمّر ياو يا كدوسان النا يا يسوس جنين ينّت ببيت كريستيان ما جنّتنو just to be present in the church كذا كاجا دو تشو كميو داد كاو كارمي أما وصل ይሄኛው level of relationship ይሄኛው የግንኙነት ደረጃ ከርሻው ጋር ነው ከቃርሚያ ያለፈ ነገር የማናገኝበት ከአጫጆቹ በኋላ እስቲ ከአጫጆቹ በኋላ በሉ ከአጫጆቹ በኋላ ሃሌሉያ እያሰባችሁ በኋላ ጠይቃችኋለሁ ጥያቄው አንዳንዶች እንዲያውም አክቹአሊ ወደ ቦይዝም እርሻ መሄድም ማንጀምራለን كبو إزر شاغام دمو ترو يهونا قوامي قنونيات ميالن لان نورن چلالن قنونيات ميجم روغن كبو إزر شاغن كبر لأي يسوسيون الزامك رتنا يفكر كزاوالا بو إزا غنياتنا كلا تنياو الليفل نقرات مسافة مرافو لكو ترسمت بو إزم روتن لجي هوي سمين يالش كارمي علمك عرم ودليل عرصات تيجي كزي ما تلوش نقرغن غردو چين تتاقي ياو انقدي يا رب أوتوا مارين ياسلونا، نجمي مالتونا سرعتين يوتشين، أج أجو تشوم، كارامي أوتشال، they are not part يرشاو يرشاو قد كيرشاوغا من ما يلاقيون تيللا تشوم، جن اندهجو ما ناتشوم إرشا قبتهو، كأج أجو تشو كسرعتين يوتشو بعلى من تبعت تهوني لك مال، دعمو الزار شاو سمو أج أجو تش، يا بوئز أج أجو تش بوئز سرعتين يوتش يمي بالوال، النسون تتأجيلات. ودم يات بوتم سفرات ملكه تكاتاتشوم انداس تشغروشم غوزاتو ازجالو بتتماش غيزه ودما دغاو هيدش غوزازتو كقدتو ها طجي قطر 16 دغمو كندو اسقرتاچو تاولاتال اياچو اهون ሁለተኛው ليفل اوف كونكشن دغمو كرشاو اغلغايوش غا متطابق مالو كاغلغلوتو غا متطابق اهون اسوا قارامي بيچا سايون يسرام درشا تسطات مقارم بيچا ايدلم Connecting with the ministry of the church. And then the church is Ammaraj no yibasilen. Babu Ezer Shama Galgan. Ammaraj Aydan. Simmachi desa silim tar. You lose. Baka. Ba Ersha guwinyit kakarra. Yak armiya. Yak armiya sauna. Yantabitabi no taginyi. Tata gyalat. Aounu ko tariku kwe tawakal. Assum damo ko. Ntambulo batal ko. Gana sayat. Libu sintakabuluan. Gin wadanene alalat. Majammari amanalat. ወደ ባሪያዎቼ ወደ ገረዶቼ ተጠጊ ከነደው አስቀርታች ቶል እርሷም ተቃርም አትቀሷት ብሎ አዘዛቸው ሙአቢቱም ሩት ደግሞ መከረን እስኪጨርሱ ድረስ ጎበዛሲን ተጠጊ አለኛ አለቻት ኑአሚንም ምራቷን ሩትን ልጄ ሆይ ከገረዶቹ ጋር ብትወጪ በሌላ ምርሳ ባያገኙሽ መልካም ነው አለቻት ሩትም የገብሱና የስንዴው መከር እስኪጨርስ ድረስ ልትቃርም የቦይዝን ገረዶች ተጠጋች ይላል ክብር ለኢየሱስ ይሁን አሁን ግንኙነቷ ከቦኤዝ እርሻ አለፈና ከቦኤዝ ሰራተኞች ጋር የሥራው አካል ሆነች ከሚሰሩ ጀርባ ያለው መለቃቀም ብቻ ሳይሆን እሷም ራሷ ከአጫጆቹ መካከል ከአገልጋዮቹ መካከል ሆና ሁለት ነገር አገኘች ከቅርሚያ በተጨማሪ ከነዶም ተካፋይ ሆነች ከንጥብጣቢው ሳይሆን ከነዶው ራሱ እየተሰጠ ይሰጣታል መከሩን ሁሉ አልወረሰችም ግን ከነዶ ተሰጣት አልፎ ደግሞ አገልጋዮቹ ከቀዱት ውሃ መጠጣት ኢምፓርቴሽን ስፒሪቹዋል ኢምፓርቴሽን መንፈሳዊ ግባትን አገኘች የጸጋን የመንፈስ መካፈልን አገኘች እርሻ የጎበኛ ዱ ዩ ቲንክ መንፈስና ጸጋ መትካፈል ኖ በእግዚአብሔር ሥራ ውስጥ ስትጠጋጋ ነው ከተቀዳው ውሃ ያንተም ውሃ አለ ገና ጉድጓድ ይሰጣል ግን ከጉድጓድ በፊት ታማኝነት የሚለካው አገልጋዮቹ ከቀዱት ውሃ ኢምፓርቴሽን ትቀበላለህ በጌታ በኢየሱስ ስም እግዚአብሔር ደረጃችሁን ያሸጋግር
يا شك إني زارين نتك أبلون نتامن يعلم جن يلا كين جيتا سلال لا تامن هني أونتود قدم سنصان غراتوال من فسك دوسني عليه يلا كوه قداي فتسامين يسوس نتاستوا وق أيدنا وداش فلاجيون وداش فلاجيون وداش فلاجيون كبر لي يسوس فتأجج أبراكات أدو تشسر هونج من ألبات تاج أدم يهون يهونال عندما ما ندبو تلاي وقت أشوي لال توقع أدم يهونال because she was deeply involved in the ministry برشا وست تسات تفج وها غنيج كاراميو تاي ست أشوم وها ندوا ست أشوم هجو يمي فكلو يا ورادك أو نو سوان سباس وان دمن مارجو كابوارا كمن بتم بتن نارجو سوان كمان سو منورنو آمين كزيا سوستن يوغا درسج روت مراف سوست كتر هند ودل أول متاكي أما توامنو آمينن ألتشات لجي هوي ملكام ديون اللي رفتال فلك شمن سيقول ناچو لالوسو رفتال فلك كموي بلو to be in the rest of Christ رفتن ديون اللال فلك رفت مالتكو ሁሉ ነገር በዙሪያ ተስተካከለ ሳይሆን በሁሉ ሁኔታ ልብ ቀጥ ሁሉ ሁኔታ በዙሪያ ተስተካከላል ምንም ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ እኔ ግን በአምላኬ በእግዚአብሔር በጎች በበረት ባይገኙ በለስ ባታፈራ እኔ ግን በአምላኬ በእግዚአብሔር የሚል የተረጋጋ ሲአሜን በሉ በደም ከድል የማይጎድል ከመጨረሻ የፍጻሜ ተራራ የማይስተጓጎል በባህሩ አልፎ በእሳቱ አልፎ ተራራው ላይ የሚደርስ የጸና ልብ በልዑል መጠጊያ አለቻት። አሁንም ገረዶች ከገረዶቹ ጋር የነበርሽበት ቡኤዝ አለች። አሁን ሌቭሉ አንነገረቻት ርሻ ስትቀርብ ብቻ አይደለም አሁን ከሰራተኞቹ ጋር የነበርሽበት ቡኤዝ ዘመዳችን አይደለም ምን إنه أرسو زاري بزاري لليت كأود مالي قبسون بمنشي بتنال انجدي تاتابي تكابي لبسشن تلابشي ودا أود مام ورجي نگرگن سي نگرگن بلو آي سما ماي سما اندگنا اندگنا نگرگن مبلون النام تاتون اسكيش أرس درس لسو يو عطتايو آهون متمجو هاليلويا لقو دايدن لك أرمي أيدلهم لأهل أيدلهم لأوها أيدلهم أهون يمت مجو لمك قبل سيهون راسش للسجن أهون ليفلش يتلي يليهون إرشاوغا تغنى انتشال كاقل جاوتشوغا كاقل غوتوغا تغنى انتشال أهون دقمو كبو إزغار كإرشاو مالفش كاقل جاوتشو مالفش كراسو كبو إزغار أتتايو يجرس أغواغواش بكا هم بيارغل أبيت يمي بلاو أبيت يازو بجو أبيت غبتاو إياش أتغواغي اسكي جرس تايو أتتايو بتنيام غزي يمي تنيام بتن سفرا تملكتي غبتشم اغرون غلجي تغادمي يمتادرغيون ارسو ينغرشال بكا مندنو نغروا اهون كبوئس غاي متارغيو غنينونت راسشن بمستت ለመቀበል አይደለም ለጉዳ አይደለም ይሄ ደግሞ ከቃርሚያ ከውሃ ከነዶ አሳልፎ ራሱ ቦይዝን ይሰጥሻል ከቦይዝ ጋር ስትገናኝ ደግሞ እርሻውን መውረስ ተዩ የሱ ሚስት መሆን ተዩ ከታላቁ እግዚአብሔር ዘላለማዊ አጀንዳ ጋር ተገናኝተሽ የታላቁ አምላክ መገለጥ መወለድ ምክንያት ትሆኛለሽ ኢየሱስ ያድናል ሲአሜን በሉ ወደ የተናገረችው ነገር ተሙት ገብተሽም እግሩን ግለጪ እስቲ እግሩን ግለጪ በሉ አው ከግርጌውን ሄዳ እግሩን ገለጠች ይሄ በነሱ አባባል ትልቅ ትርጓሜ አለው መጽሐፍ ቅዱስ በአዲስ ኪዳን እንዲህ አደረገች አንድ ሴት እና ያለን ሉቃስ ወንጌል ምዕራፍ 10 ቁጥር 39 ለእርሷም ማርያም የምትባል እህት ነበረቻት ስለማርታ እርሷን ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች በኢየሱስ እግር አጠገብ ተቀምጣ ነበረች አሁን በሩት
የምድራዊ ምሳሌነት ውስጥ እምናየው ሩትና ቦኤዝ አካላዊ ግንኙነት እንደሚያደርጉ ነው። እኛ ግን የጌታ ንግር ገለጥን ስንል ከአካላዊ ግንኙነት ያለፈ በቃሉ መንፈስ ውስጥ ሃሌሉያ ከሱ ከልቡ የምንጠጋጋበት ከዕውቀቱ የምንገናኝበት ከመንፈሱ የምንነካካበት የእግሩ ስፍራ ቁጥር 42 ላይ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ድልን መርጣለች ከእርሷ የማይወሰድባት she promoted herself to the deeper connection ጥልቅ ወደ ሆነው ቅርርብ ገብታለች። ዛሬ በጌታ በኢየሱስ እግሩን መግለጥ ያደርግል ያቺ የእግሩ ስፍራ። ለዚህ ነው ወገኖቼ በማርያምና በማርታ መካከለ የነበረው ልዩነት ከዚች positioning ከዚች የስፍራ አያያዝ የተነሳ እንደሆነ ዮሐንስ ወንጌል ምዕራፍ 11 ቁጥር 20 ላይ ወንድማቸው ሞቶ 4 ቀን ተቀብሮ ሲመጣ ኢየሱስ ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች ማርያም ግን በቤት ተቀምጣ ነበር። ቁጥር 21 ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር ተባባሉ። ከዛ ትምርት ተጀመረ ወንድምሽ እንደ በዚያ በመጨረሻው ዘመን ምናምን ማአት ነገር አወሩና ቁጥር 30 ላይ ኢየሱስም ማርታ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ይላል። ሄዳ ጮች ጠየቀች ተናጋገሩ ግን she never moved him አላንቀሳቀሰችው እዛው ቆሟል። ዮሐንስ ወንጌል ምዕራፍ 11 32 ማርያምም ይላል ኢየሱስ ወዳለበት መጣ ባያችሁ ጊዜ ይላል ማርታም እና ያረክቹ ባያችሁ ጊዜ ጌታ ሆይ አንተ በዚህ ኖረ ቢሆን ኖሮ እንድሜ ባልሞተ ነበር ነው ያለችው። ማርታ ግን ዝምብላ ከዟን አላቀረበች ምን እንዳለች ታውቃላችሁ ባያችሁ ጊዜ በእግሩ ላይ ወድቃ ይላል። ክብር ለኢየሱስ ይሁን። አያችሁ እሷ የእግሩን ሰፈር ለምደዋለች። እግሩ ጋር የተጠጋ ሰው እግሩ ጋር ሲወድቅ ጸሎቱ ይሰማል። ችግር ሲመጣ በእግሩን ካለመድ እግሩ ጋር አትወድቅም። ክርክር ነው የምትጋብ ገና ማብራሪያ ነው የምትጠይቀው። እግሩ ስር ለምዳለች። የእግሩን ሰፈር አውቀዋለች። የእግሩን ቦታ አውቀዋለች። የእግሩን አቅም አይተዋለች። የእግሩን አቋም አውቀዋለች። ስለዚህ ሲመጣ እግሩ ጋር ወደቀችና ያንኑ የጸለየችው ጌታ ሆይ ኖረ ቢሆን ኖሮ እንድሜ ባልሞተ ነበር እንዲህ አለ። እሱ አዘነ በመንፈሱ ታወከ አለቀሰ። ወዴት አኖራችሁት? ጆች ካፌ ባሉ ጆች ካፌ ባሉ ዛሬ እኮ የእግሩ ጋር እንቀመጥም እግሩ ጋር ማንወድቅም። አሜን ሃሌሉያ። ኢየሱስም እርሷ ስታለቅስ እርሷ ከመጡ ጋሮች ጋር ሲያለቅስ አይቶ በመንፈሱ አዘነ በራሱም ታወከ ወዴት አኖራችሁት? እነርሱም ጌታዊ መጣሉ። ኢየሱስም በራሱ አዝኖ ወደ መቃብር ወጣ። እርሱም ዋሻ ነበር ድንጋዩ ተከትሞ ተወር ድንጋዩን አንሷል። እንደ ሬስ ሲስትሪ የትንሳኤውን ጌታና የትንሳኤውን ኃይል አንቀሳቀሰችው። በልዑል መጠጊያ የሚኖር ሃሌሉያ ኢየሱስ ያድናል። አሜን። ጥያቄውን ላንሳ ወደ ጸሎት እንሂድ። የኔና የእናንተ የግንኙነት ደረጃ የት ነው? ከቦኤዝ እርሻ ጋር ከቦኤዝ ሰራተኞች ጋር ከቦኤዝ ከራሱ ጋር እግር ገልጣችኋል? Do you have a private personal connection with God? በሉ አሁን ከዛ ይላል ታሪኩን ማንበብ ትችላላችሁ። 3ም 4ም ላይ ሩት ላይ እንዲህ አሉት ወደ ቤትህ የምትገባው ቆንጆ ክብር ለሲ ወደ ቤትህ በሉ ወደ ቤት በቃ she accessed into the ቤትህ ማለት ደግሞ ዝም ብሎ ሳሎን ምናምን አይመስላችሁ። ከዛ በኋላ ወደ ቤትህ ከገባችሁ ቆንጆ ደግሞ እግዚአብሔር ዘር ይስጣ አሉት። ምን ማለት ነው? ቤቱ የቱ ነው? መኝታ ቤቱ ነው። ሳሎን ቤት አለ ምግብ ቤት አለ። አሁን ያሉት ያለው ወደ ቤት ማለት መኝታ ቤቱ ነው። በቃ ከሱ ጋር ዲፕ ኢንቲሜሲ ከሱ ያ እሱ ላይ ከተቀመጠው ፕሮፌቲክ መንፈስ ተካፍላ በእግዚአብሔር አጀንዳ ውስጥ የምትገኝበት ያ ጥልቅ ጥምረት። አንዳንዶች በቦኤዝ እርሻ ጋርን አንዳንድ ጊዜ ደግሞ አልፈን ተርፈንም ደግሞ ከእርሻ እርሻ እንላወሳለን። እንዶ አንዱ እርሻ ጋር እንኳን ከሰራቶቹ መጠጋት አንችልም። ከርሻርሻ ስንል የቃርሚያ ሰዎች ዘመናችን ያልቀ እርሻ ውስጥ መገኘት ይጀምራል።
كسراتن يسوم التجاتي كتلال كبوئسجار متعبك يسأل سال كبر لي يسوسيو يتوغانو يان تجني منت يتوغانو يان تجني منت هاليلويا كبر لي يسوسيو عند يسألو تاك تاجا إذا ننسأل لزاري سنتو تشاجو ودى كدستا كدوسانو ودى بوئز قوادا ودى لؤل متاجا مدرس تفلقال لاجو بكا your relationship with Christ ككريستوس غا كزيابر غال لاجو تمرت سات الكتن دي درس السون مورس إرشاون مورس جن بدك هما أتشن يميرا رالك أكاهن علننا كنيا وساني بفيت يسون سرا عندي سرا زارين صلي علن مهالية مهالية مراف عند كترارات عندي هلا سابين كأن تنبهلا انروت علن نجوس ودبيت واجبين سيسابين بلوت كأنتم بحالا نروت علن كزياس نقص ودبيتو عقبباي برو تكفتوال بدمو يوحنس ونجيل مراف سدس كتر عربارات اندي هالي يلاكين عاب كسابو بكر ودني لما تايم ميشل يلم إيه all level of intimacy مالك كرشام سيسب نوكسي أبير أب كسابو بكر مكنياتو إيه قال يوحنس الدست أربراتو كسابو يميلو قال سابو بمحالي يلاي سابين يميلو قال يبرايستو يغريكو دمو يبلت تركوامي مساتن هكو يميلو قال سابين مالت مغوتت لما سلاتو سابين يتبالو كسابو بكر ميلو لما دون تاك اللاتو سيستاتو عندكم زماريان مهل قبان نانت دارنا دارهم نسونا جنساتو انتم سابو هون سابو تنانت دزيك وماتو ندمي سبسو ميزي نغركو مسل كان زورنا بهولت باج بترس بفلكو نغر سابو يا زلمه كوا اتغواتتو يا زو صابو بولت جه انت صاب مثالي نو شجر يلوم ايه مغوتت ميلو قال هيكو مالت مغوت لك غمد غوتتا تاقالاچو اياچو ودسو اندانطغا بزو صابي يال غوتاچال كوسط ميغوتتال كزوريا ميغوتتال سكونيتا يغوتتال يوتيوب يغوتتال منامن ما يغوتت يال سلازي at free will زو بله لتهدات بكفتن سلازي نو مساب አለባቹ ዛሬ በጌታ ስም ነግራቹአለሁ ስለ እናንተ ሊታገል ሊሰባቹ የሚገርም ያልጠበቃቹት መሳብ ከእግዚአብሔር መንፈስ በደግ ያረጋ የሚያንበረክክ ሊታገልላቹ ከዛ ሰስቴን ታረጋላቹ በዲሲፕሊን ታቆዩታላችሁ ግን አንዴ ሊናጠቅላችሁ ይወጣል ዛሬ ጌታ ኢየሱስ ከጌታ ጋር ጥምረት እንዳይኖራችሁ ማአተገ ጉዳይ ስባችሁ ነገር ስባችሁ ውስጣችሁ ዓለሙ ስባችሁ ዘይናው ማአት ምስባል አሁን ብዙ ነገር እኮ ወደ ጌታ ስንጠጋ ኢንቲሜት ለመሆን ስናስም ምስብ ነገር አለ ለዚህ ነው ሳበኝ ዛሬ ጸሎታችን ሳበኝ ነው በቃ ጌታ እኔ ይፈልጋል በቃ ጓዳ መግባት ፈልጋል በልውል መጠጊያ ማደር ፈልጋል I want that life of intimacy ግን ጌታ ሆይ ሳበኝ ነፍሴን የሚስብ ብዙ ነገር አለ አካሌን የሚስብ ብዙ ነገር አለ አይምሮዬን የሚስብ ብዙ ነገር አለ እኔ ግን ፈልጋለሁ መጠጋጋት እኔ ግን ከርሻ ማለፍ ፈልጋለሁ እኔ ከሰራተኞች ማለፍ ከአንተ እግር ስር መቀመጥ ፈልጋለሁ ከማይወሰው ድል መጠጋጋት ፈልጋለሁ በደም ከተከፈተው መጋረጃ አልፈ ቅድስተ ቅዱስ I want to enjoy and be baptized in your presence hallelujah ዛሬ ጌታ ይስባቸዋል
يميجر مكتات الوسط أشوي متال supernatural هنا لليزة إن ساعات إنكل في جرس أشوت هناك الله شو مسافة كدوس مسافة كدوس يا سنيا شوال مسألة مسألة يا سنيا شوال إيه كم شانو يا سبعة شونا سلك كاتشو كزين تمل ساتشو ببارنا توتمت أتيازو أهونجني واقع الله شوال أهونجني أهون الله شنو بقول تشين كمان سابين ينبلو بقى سابين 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 رشاقة مكرة تالف اللقب كأنت قال لين قلنا كرشاقة بهوني اللبتم السوم الشاي هونم لكن أو كسو جمرال عند أندور شام قال درسال رشام قال يالف النال كرشا رشا ملا وسمال دم وتقال له سرات النوتشن دم وتقال له أقل أقلها له برشاوس لكن ترف رافيو مكارم بتشاسه هون كنا دوم كوهاو من كفل راسل لما تناكر لما تنات تقمو تقال له سرات كزام قنال فال كزام كنال فال كزام كنال فال هاللويا ودا انت اغروتش متال ودا نزايا توابو اغروتش اند قال برت ناس يهونو اغروتش غا طقالو ودا نزا حيال اغروتش غا تساسرالو اتمطمالو يان غزي اغرسر سودك تسمعنيال يا اغرهن انفايرومنت يا اغرهن غولبت يا اغرهن قمانا شايا يا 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 كروبابا زينكرا يهو جيتاوي اندمتايو نو اندينو مسابو اندينو عندل سوست عندل عرات تشنفيالو سبتو دليلانو لليتين ماتفاو بليلانو قنين ماتفاو بليلانو بقا جيتاوي كان تاقو يالا درسال چلم سابي اب كسابو بكر بلحال اب كسابو بكر سلزي اب تسبال لك كانتم تسبال سابين انجدي سابين كانتم بوهالان روت اللن نقوس ودا بيتو اقبا نقوس ودا بيتو اقبا هون جوج كفي بلوت سأليو سابين بيتشا بلوت بكا سابين يسألو ترساتشو زارينو سابين بلوت امي سوو تشاتشو نقروش يانا ساتشو كزينا قر سبه هستلين بلوت سبه هستلين بكا تناتاكين زين كميوس قلبتين كميوس انترستين كميوس انرجين كميوس قلبتين فلاغوتين سميتين اقمين كميوس كزي نغر سابين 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 يولاچو سابين سي سابين بلو سابين اندغنا سابين مالت قطتي Actually, قالوا ميلو ما قطت، قطتها وصلت ميلو تبعت سكرا يتصافط، كبعبي أما كأكل قطتوت، قدرت قطتها ميلو قال ما قطتها كأنتم يعزنا قرصلال. سكان بمن فسوا بفكروا جمر لهم يقطتها. تملك طول التنين كأن تبو هلا نروت ألان يا ما درشانوا هون. تسبة. كهلا وكاروتك سستين كلاركوا من نتاك في السامي يوم دمو وده بيتو عقباي أني روت ألو بلوت كده كان تبو هلا روت ألو I'll pursue after you كهلا روت ألو جن مجمريا نقروتا مجمريا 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 زاره يتلقي منفس بقى تويت صلي بزي تامتونا بقى مكنياتو يهونا نجاري جمران ملكوس ملكوس جمران لا شو مل يهونا أنا إنديت أنا بهيوتي أقدمو أقدمين بزونا نجاران اللي بزي قدي أي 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 بقى سينا تكني يا والله يسوس نتك سيرك كذا بقى مستسي You love to connect with him. You love. You know, yes, I just want my to say it, but when Dala Takala to Tanazaga, Yaman, I'm a little bit of some but Tanya Honazari lemon tea, but Alish, lemon tea, but Alish, lemon tea, but Alish, okay, so you satisfied. سنبت الناي ورمى باچالا ساتسفايد سواق الليلان سواق الليلان كبر لي يسوسيو بكا اندي
እለትለት የሚያስክድ መጽሐፍ ቅዱስ የምትከፍተው ፕሮግራም ስትመጣ አይደለም እምታገለግለው ቸርች ስትደርስ አይደለም መንገድ ላይ ታገለግላል ባገኘው አጋጣሚ ታገለግላል ክርስቶስን ታሳያለህ ትናገራለህ የፍቅርን የደግነትን ስራ ትሰራለህ መጽሐፍ ቅዱስን ታነባለህ ታክሲ ውስጥ ሆነህ ታነባለህ ተስበሃል ተስበሃል እንደዛ አይነት ሰዓት እንዲለኩስ ዘይቱን አስቀብላችሁ ግንባራችሁ ላይ በቃ ጌታ ነፍሴ እኮ እየተጓተተች ነው ያለችው እኔ በራሴ አቅም በራሴ ዊል ፓወር በፈቃዴ ጉልበት ወደዚያ ጉዞ መሄድ አልችልም ሳበኝ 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 ካንተ በኋላ ሮጣለሁ ሰስቴን አደርገዋለሁ ግድ የለም እኔ ሮጣለሁ አንዴ ግን ነጥቀህ አውጣኝ አንዴ ግን ጎትተህ አውጣኝ ነፍሴን ካንተ ሀልወት ከሚስባት ልቤን ካንተ ቃል ከሚስበው ጊዜን ካንተ አብሮነት ከሚሟገተው ሳበኝ በቃ create a deep desire in my spirit ጥልቅ የሆነ መሻት ጥልቅ የሆነ ናፍቆት እሳት መቀጣጠል desire ሳበኝ ከዚያ ሮጣለሁ ካንተ በኋላ እንሮጣለን ችግር የለም ሳበን እንጂ will sustain that ወደ ቤት ውስጥ ወደ ንጉስ ቤት እስከገባ ወደ ንጉስ ማደሪያ እስከገባ ወደ ልዑል መጠጊያ ደርሼ በሐልወቱ እለጥለት ከሰዓት ሰዓት ከደቂቃ ደቂቃ መመላለስ የምችልበት ዚካቱኮፓ ቪላብሩማንካዲያ ሊብሩዳስ ኪባ ኩባስ ኪባ ተሺሊዮ ሮማንዳ ካፓቪያሎስ ወደ ፍቅርህ ልብ ወደ መለኮት እውቀት ወደ ኃያሉ ጉልበትህ አስገባኝ ወደ ጓዳ አስገባኝ ወደ እግርህ አስጠጋኝ ግለጡ ዛሬ አሁን ይሄ ተሸፋፈነውን ነገር ግለጡት ግቡ ተጠጉ እግሩ ስር ተቀመጡ ከዚህ እድል መልካም እድል መርጣለች ከእሷ ማይወሰድ እድሉ ተከፍቷል ከፍ አድርጎ ጌታ ኢየሱስ ምስክሬ ነው you will live a supernatural life በቃ የተለየ ምን የቂስን ልጅ ምን ነካው እስኪባል ድረስ ክብደቱ ይታይባቸዋል ክብሩ ይሸትባቸዋል ልዩነት ይታያል ጠዋት ጸልያችሁ ስለወጣችሁ ብቻ አይደለም አትወጡም በቃ ከሱ ጓዳ አትወጡም ከሱ ጓዳ አትወጡም your position is always in him your location might be anywhere ሎኬሽናችሁ የቱም ይሁን ፖዚሽናችሁ ግን እሱ ውስጥ ነው ሀልወት ውስጥ ነው መስሪያ ቤት እሱ ውስጥ ናችሁ ታክሲ ላይ እሱ ውስጥ ናችሁ እየነዳችሁ እሱ ውስጥ ናችሁ ስትነግዱ እሱ ውስጥ ናችሁ ስታገለግሉ ያያባስ ሪካፓ ጠላት ፊት ቆማችሁ እሱ ውስጥ ናችሁ ባህሩ መካከል እሱ ውስጥ ናችሁ እሳቱ መካከል እሱ ውስጥ ናችሁ ሳበኝ ሳበኝ ጌታ በኢየሱስ ከጌታ ጊዜ ከጌታ መንፈስ ከጌታ ሀልዎት ከጌታ ልብ ከጌታ ቃል የሚያርቃችሁ ሁሉ ጌታ አስቦ ነጠቃችሁ ጌታ አስቦ ፈታችሁ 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 ሃሌሉያ ኢየሱስ ክርስቶስ ያድና እጆች ከፍ ይበሉ ጌታ ይባርካችሁ እኔ ከዚህ በላይ አላበዛባችሁ እጆች ከፍ ይበሉ የቱ ጋር ነው ያለሽ እህቴ የቱ ጋር ነው ያለው ወንድ Do you know?
منور مالت بكزيابير للب فكر كنزابي بملكوت اوقت تنتاني بمنفس حي تدك بكزي منور مالت It is a dimension of living كن كواتا تجمع ساعت قرط عمجو بوتات لي عمجو كنزاقابك بأرشاو تقيني عمجو كسرات المتو تتقاق عمجو كنبزاقابك اني كداو تنوها يتقطها بيشات نور اني عجات كتن ندو بيشا يتشاركات نور قبل جوج كفيو نديو لنقراچو لنقراچو بلول متطقي ايينوراچو ستهيدو تشيرش متطاچو متسموت سبكت كونفيرميشن نو ميهوناچو ما رغاغچ ما صنيا قال يهوناچو تنبيتو سبكتو صلوتو You have by your own right. Sugwada magabat chalalach. Sul mamma chajat ne inya darsha. Yisabe shehdi. Yigal agalish. Yisabe hund megal agal. Yohannes deka mazmur. ኢየሱስ ጋር መጥቶና ጌታ ሆይ ወዴት ትኖራለህ አሉት። ለቀበሮች ጉድጓድ ለወፎች ጎጆ አላቸው ለሰው ልጅ ግን ራሱን የሚያሳርፍበት ቦታ የለውም። ኢየሱስ ወዳጅ ይፈልጋል ሃሌሉያ ከኢየሱስ ጋር ወዳጅነት ደግሞ ያስተዋዮቹ ሳኔ ነው ከሱ በመወዳጀት ብዙ ስለስሙ ብዙ ተነቀፋል ግን ለወዳጆቹ ሟች ይሆን እንደሱ አታገኝ እስቲ ጠጉ በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥራ ውስጥ ያድራል ሰፍት ወደ ደጆቹ ወዳጅ አርጋዋል ለወዳጆቹ እኮ ሟች ነኝ ብሏል ራሱ ለወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር የሚበልጥ ፍቅር የለም ወዳጁ ነኝ እንጂ ለወዳጆቼ ሟች ነኝ ኢየሱስ ወታደር አይደለም ወዳጅ ችግር ሲመጣ አስታጥቀህ ክተት ምታውጅለት አገልጋይ አይደለም የሰጠህ እድል ወዳጁ ነኝ ከዛ በኋላ የኔ ወዳጅ ኮንክ በኋላ ሌትስ ሲ ማን እንደሚዳፈር እና ምን እንደሚጎልህ እና ያለ የኔ ወዳጅ ኮንክ በኋላ ኢየሱስ እና ከብርሃለን አሜን ተባረኩ Thank you.